ወይኔ በስመ አብ እንዴት ነው ፓራግራፍ አውትላይን እንዴት ነው የምጽፈው? ከየት አምጥቼ ነው የምጽፈው? ገና ፓራግራፍ አውትላይን ጽፌ ፓራግራፍ ጽፌ ይሄን ሁላ እንዴት ነው የማደርገው? ያ ማን Yidu language to you ለዚህ ምርጫ አለው። Are you struggling to write clearly? Learn how to create effective paragraph outline with Yidu today. ዛሬ techniques of writing best paragraph outline እነግራችኋለሁ። እኔ እያለሁ እንዳይደብራችሁ ናይስ እንዳይደብራችሁ አልፈልግም። ከዚህ በፊት የሰራሁት ቪዲዮ አለ ፓራግራፍ ከአንድ ሁለት ሶስት ይሰርቻለሁ። ያንን ቪዲዮ የኮሜንት የመጀመሪያው ቦታ ላይ ነው ማስቀምጥላችሁ። ሌላ ምን አላረግም። አውትላይን ስትጽፉ መጀመሪያ የምታረጉት ነገር ምንድነው? ቶፒክ ሴንቴንስ ስታርት። መብራት ጠፋ ደግሞ አይደብርም? ቆይ እስቲ አንዴ ልሞክር። የኛ ሀገር መብራት መጣል። let's get back to our lesson። በነገራችን ላይ አውትላይን ማለት እኮ ፓራግራፍ ከመጻፋችን በፊት ልንጽፈው የምንችለው ቃል ማለት ነው። ፓራግራፍ ከመጻፋችን በፊት ስለ ፓራግራፋችን ምን እንደምንጽፍ የምናስቀምጥበት ፓርት that is called paragraph outline ነው የሚባለው። የመጀመሪያው አውትላይን ቶፒክ ሴንቴንስ ነው። ቶፒክ ሴንቴንስ start with the main idea or point of your paragraph። ቶፒክ ሴንቴንስ ምን ማለት እንደሆነ አስረድቻለሁ ከዚህ በፊት። ለዚህ ቶፒክ ሴንቴንስ ስትጽፉ start with the main idea or point of your paragraph መጀመሪያ ትጽፋላችሁ አውትላይን። ቶፒክ ሴንቴንሳችሁን የፓራግራፎቹን ዋና ሐሳብ አውትላይን ላይ ይጻፋል። መጀመሪያ ይሄንን አድርጉ። ሁለተኛ ሊስት 2 ወይም 3 detailed or example that explain or support your main ideas ማለት ነው። So you have to put 2 or 3 detailed examples ሊሆን ይችላሉ። ዝርዝር ሐሳቦች፣ ምሳሌዎች ዋና ሐሳባችሁን ሊደግፍላችሁ የሚችል ሌላ ተሸካሚ ዝርዝር ሐሳብ ወይም ሌላ ደጋፊ ምሳሌ ወይም ኤክስፕላኔሽን ታስቀምጣላችሁ አውትላይናችሁ ላይ። ሁለተኛ ደረጃ ላይ ይሄንን ነው የምታደርጉት። ሌላ ከዚህ ውጭ እንግዲህ ካለ እስቲ ንገሩኝ። ሌላ አለ የምትሉኝ አለ ሌላ ማድረግ ይችላል የምትሉት ነገር ካለ ንገሩኝ እስቲ። ከዚህ በላይ እንዴት እናስተምር? እኔ እኮ በጣም ነገር አይገባኝ። ቋንቋ ማወቅ እንፈልጋለን። ቲቸር you have to help. I always helped you. Why you not listen me? ሶስተኛው ምንድን ነው? ሶስተኛው ኤክስፕላኔሽን ነው፣ ሌላ ምንም አይደል። Briefly explain how the details support the topic sentence ማለት ነው። ኤክስፕላኔሽናችሁን የምትጽፉት ሶስተኛ ደረጃ ላይ መጀመሪያ ቶፒክ ሴንቴንስ ታስቀምጣችሁ፣ ከዛ ለዛ ዝርዝር ሐሳብ ሊደግፍልኝ ለምሳሌ ስለ እንዲህ ላድርግላችሁ። ለምሳሌ እሰጣችኋለሁ። ቆይ ምሳሌውን በምን እንደሆነ በኋላ ላይ ግን አንደኛውን እወቁልኝ። ይችላል መጀመሪያ ቶፒክ ሴንቴንሶቹን ታወጣላችሁ፣ ከዛ ለቶፒክ ሴንቴንሱ አጋዥ የሚሆኑ ዝርዝር ሐሳቦችን ትጽፋላችሁ። 2 ወይም 3 ይሆኑ ታስቀምጣላችሁ። ሶስተኛ እነዛን ዝርዝር ሐሳቦች ኤክስፕሌን ማድረግ briefly explain how the detail and support with the topic sentence ማለት ሪሌትድ እንዲኖራችሁ አድርጋችሁ ከዚህ በፊት ስለዚህ ፓራግራፍ በደንብ እኮ ነው የሰራሁት። በደንብ ከሚገባው በላይ ሰርቼላችኋለሁ። Yidu language ግቡና እንት ላይ አስቀምጥላችኋለሁ ወይ ዲስክሪፕሽን ቦክስ ላይ አስቀምጣላችኋለሁ ማለት ነው። ስለዚህ እንዳረሱት ያንን ቪዲዮ እዩት። እንዴት ቶፒክ ሴንቴንስ ማለት ምን እንደሆነ፣ ሰፖርቲንግ ዲቴል ምን እንደሆነ፣ እንዲሁም ደግሞ ኮንክሉዥን ምን እንደሆነ ነግራችኋለሁ። እነሱን እንዴት እንደምጽፉ እንዴት ልጀምሩ እንደምችሉ ስለ ፓራግራፍ ኮሄዥን አለው ኮሄረንስ አለው ወይ የሚለውን ጽፌ አስተምራለሁ ከሚገባው በላይ። ስለዚህ አሁን ምንድነው የምናደርገው? ኤክስፕላኔሽናችንን ከጻፍን በኋላ አራተኛ ላይ እንሄዳለን። ኮንክሉዲንግ ሴንቴንስ ነው አራተኛ ላይ የምናገኘው። ኮንክሉዲንግ ዲቴል ሐሳባችንን ከጻፍን በኋላ ኮንክሉዲንግ ወይም መደምደሚያ ፓርት ላይ ስንመጣ sum up the paragraph idea or transition to the next one. sum up ነው የምናደርገው። sum up wrap it up እናደርገዋለን። wrap it up ጠቅላላ አድርገን ማለት ነው። ስለዚህ አይዲያውን ከላይ ያወራናቸው ነው ጠቅላላ አድርገን ቁጭ የምናደርግባት ፓርት የቷ ነች? ኮንክሉዥን ፓርት ነች። እቺ በጣም ርኩስ ፓርት ነች የሚገርማችሁ
እርኩስ የሆነች ፓርት ነች። ዋና ሐሳቧ ከላይ ያለው ስር ላይ ይቀመጣል ማለት ነው። መቼም እንዴት ነው ምንድነው የምታወራው እስቲ ያሳይ ማለታቸው ይቀር። ይሄንን ተመልከቱ ዝም ብላችሁ አውትላይን እንዴት ልጽፉ እንደምችለው ነው። አንደኛ ቶፒኩ ምን ሊሆን ይችላል? ቶፒክ ሴንቴንሳችን speaking regularly is essential for improving communication skill ነው። ደግሞ አለው speaking regularly is essential for improving communication skill። speaking regularly ይፋል for ማውራት እንግሊዘኛ is essential for improving communication skillአችንን እንድናዳብር ያደርገናል የሚል ነው። ይሄ ነው የኔ ቶፒክ። በዚህ ቶፒክ እንዴት እንደምጽፍ ላሳያችሁ። አሁን እዚች ጋር እንድታቁ የምፈልገው አንድ ነገር ይሄ ቶፒክ ሴንቴንስ ነው። ስለዚህ ቶፒክ ሴንቴንስ ነው። አሁን ፓራግራፊን በጠቅላላ ምጽፍ። ስለዚህ አይዲያ ነው እንዴት እንግሊዘኛ ማውራት እንደሚጠቅም ነው ማለት ነው። ስለዚህ ቀጥዬ ምጽፈው ምንድነው ዲቴል ሐሳቡ ምን ሊሆን ይችላል ለምን ማሰብ። ለምሳሌ ሁለት ነገሮችን አሰብኩኝ። ሰፖርቲንግ ፖይንት ላይ ወይ ዝርዝር ሀተታ ምጽፍበት ፓርት ላይ ልጽፋቸው እንችላቸው ሁለት ነገር ሳስብ regularly speaking practice enhance vocabulary and language fluency speaking enhance ያደርገናል vocabulary እና የላንጉዌጅ ፍሉዌንሲያችን እንዲጨምር ያደርጋል ብዬ ጽፋለሁ። እሺ ቀጥይስ it build confidence። እሺ ሌላስ help improve clarity in expressing thoughts ማለት it builds confidence and help improve clarity ልብ በሉ help build confidence ኮንፊደንሳችንን ያዳብርልናል እንዲሁም ደግሞ አችን እንድናሻሽል ያደርገናል ክላሪቲያችንን in expressing thoughts የሆነ ሐሳብ ስናብራራ በግልጽ ማብራራት እንድንችል ያደርገናል አልኩኝ። አይገርም? ያደርጋል እኮ በሚገባ። እሺ እነዚህን እንዴት አድርጌ ነው ማብራራው የሚለውን በአውትላይን ላይ ላሳያችሁ። ለሁለቱ ዲቴል ሐሳቦቼ ኤክስፕላኔሽን እንዴት አድርጌ እንደምጽፍ ላሳያችሁ። By speaking fluently, individuals can expand their vocabulary, improve fluency, and become more confident in expressing their idea clarity. ቀደም ያወራሁት ይሄው ጠቅልል ብሎ ባንድ ላይ ተቀመጠ። ምን አልኩኝ? ስፒኪንግ ፍሉዌንሲያቸው ለኢንዲቪጁዋሎች እንደሚጠቀም ኤክስፓንድ ይሆናል ምናቸው ቮካቡላሪ ኢምፕሩቭመንታቸውና ፍሉዌንሲያቸው አልኩኝ። ከዛስ ቢካም ሞር ኮንፊደንስ ይሆናል ባሉ ምን ለማድረግ ኤክስፕሬሲንግ ዜር አይዲያን ክላሪቲ እንዲሆን ያደርጋቸዋል። ኤክስፕሌን ኤክስፕሬሲንግ አይዲያቸውን በነፃነት በኮንፊደንስ መግለጽ እንዲችሉ አድርጓል ብዬ ኤክስፕላኔሽን ላይ ባጭሩ አስቀምጧል። ኮንክሉዥን ፓርቲ ላይ ምንድነው የምጽፈው? ያንን ጠቅለል ያለውን ሐሳብ ከየት ነው የማመጣው? ከላይ ካወራሁት ውስጥ ጠቅለል አድርጌ በዚህ ኮንክሉዥን ፓርቲ ላይ ነው የማስቀምጠው። ለምሳሌ ምንድነው የተጠቀለለ ሐሳብ? አንደኛ አሁን እንዳወራሁት እንግሊዘኛ ማውራት ኮንፊደንስ እንደሚያዳብርልኝ ቮካቡላሪ ዕውቀቴ እንደሚጨምርልኝ እንዲሁም ደግሞ እንግሊዘኛ በማወራበት ሰዓት የተለያዩ ፍሉዌንሲ እንዲጨምር ያደርጋል ብሏል አይደለ? ስለዚህ ይሄንን እንዴት ነው ጠቅልዬ ታች ማስቀምጠው? ረፊ ማማ speaking is a regular habit can greatly enhance your communication skill and confidence. That's it. Like speaking regularly can greatly enhance your communication skill and confidence አችሁን ያዳብራል። communication skill አችሁን ያዳብራል። አለቀ። በቃ ይሄ ነው የሚፈልገው። ስለዚህ ባጭሩ ከላይ እስከ ታች ያወራሁት ነገር ይሄ ነው ማለት ነው። ይሄ ነው ስለዚህ ዛሬ ቪዲዮ that's it። ከተመቻችሁ ከማለቴ በፊት ስለዚህ በአጠቃላይ ያየነው አውትላይን አጻጻፍ በዚህ መልኩ መጻፍ ትችላላችሁ ማለት ነው። ያልገባችሁ ጥያቄ ካለ ፕሊዝ ሊቭ ዮር ኮሜንት እዛ ኮሜንት ላይ መስጫው ላይ ስጡበት። እስቲ ለእናንተ አይደል እንዴ ተዘጋጁ። ያምራል፣ ጥሩ ነው፣ መጥፎ ነው፣ ይሄ አይሁን ብላችሁ ሐሳብ ስጡበት። ምን አለበት? ባዶ ነው አይበርደው ይደብራል። ስለዚህ እኔንም በመስጠት አበረታቱኝ። ምንድነው አበረታቱኝ፣ እንበረታታ፣ እንደጋገፍ። ስለዚህ እነዚህ ይመስላል ማለት ነው። ስለ ፓራግራፍ አውትላይን ዛሬ ያስተማርኳችሁ ግልጽ አድርጌ እንደነገርኳችሁ በእርግጠኝነት መናገር ባልችልም እችላለሁ።
እችላለሁ እንጂ ለምን አልችልም? በእርግጠኝነት መናገር እችላለሁ። ስለዚህ በቀጣይ አሪፍና ምርጥ ቪዲዮ ይዤላችሁ እስክመጣ እስከዛው ባይ ባይ።